كينتاروت يكينتاروت تمام سيمتعلو كقول السو يكينتاروت تمام كينتاروت means بتأم ي يميت أفاي مثلنا دعنا يمتعل جن الزبيتوس ولت سويت تشجر على بكينتاروت تمام الجاتون تساعين يلا شو عندنا إلا عندنا شيء يا أنت تمتعل عندنا أنت نش؟ كم أسري؟ أون الله؟ الله كنتاروت؟ ها؟ الله. رجيم غزية كويينو؟ ها بتان كويتوال. يشلا لي يسوس؟ لي يسوس كبرامت. أنا الله. أما يقول بدفرلينجر؟ سالفرا مالنا. بتان بزودم. يفصل. ناو دزي. إيه بشيتها؟ أجزاءير كلفة وسوا يدنم. لكن أدل؟ نيانج. أجزاءير كلفة وسوا؟ إيه بشيتها يدنم. إيه واتشوا بدم بيو واتشوا. نجا سلامي مسكرو. لجزاءير جن كبرام تولل تاجبتم. كهلا سويهم. بجيتا بيسوسن. بنازريتو بيسوس يوسيد يوسيد هيد استنيو بيسوس سلطان ايو هيد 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 وطا كوستو وطا ايو تملكتو بنازريتو بيسوس سات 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 خودوست نه بکلو ای بشتا زرگوجو چاچون سات ایو تملکتو اندیت اندم میارگو تملکتو سات یا باته سات یا باته سات فوسای سات يا باتي سات Operation Holy Spirit ايو تملكتوت ايو سياوتاو تملكتو ايو ايو قماتشو مايت تشلالاتشو ايو تملكتو ايو تملكتو Operation Holy Spirit out of coastو ايو تملكتو سات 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 أون سوى بمادن زجان ميجابو، يسوس كين بنتا، هاتب تقول سو إيو إيو، الزيوس تري الله كينتارو تزيوس إيو تملك تونديت إند ميرجو، سات، أوبريشن أوبريشن أوبريشن، هولي سبيريت أوبريشن منفاس كدوس أوبريشن أند، ولد تملك ولد وطا وطا كوستو ترك من تونا درك. بيسوسن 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 سات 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 كوست أتشو منشو تنكلة منشو تنكلة منشو تنكلة دقمت فرسة إيه بشتان دمتع يتدرق دقمت بزي سولا يتدرق دقمت بأي يسوس سلطان أكاتلكو أكاتلكو وطا كوستو وطا وطا كوستو هيد كلاولاي هيد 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 تلو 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 لك أهيد لك أهيد يكين تاروت بشتاس كمتك أنت يدقمت منفس وطا إيه بشتا تنكالة أجب جماعتو لك زابر كبر
አሁን አንቺ እዚህ ነው ያለሽው። አውሮፓ ሀገር ማን ያለው? እ? ወንድም አለኝ። እየተጨነቅሽ ነው? ስለ ወንድም ያው። አዎ። ልጸልይለት? እሺ። ብልሽሽት ያለ ነገር ግራ ይገባው። ልክ ነው? እኔ አላቅም። እሱ ካናዳ ነው ያለው። ካናዳ? አንቺስ? እኔ እዚህ ነኝ አዲስ አበባ። እዚሁ ሀገር? ሞከርሽ ተዘጋ። እውነት ነው? ልክ ነው? ቆይ ስለዛ ዞሬ እመጣለሁ። እናንተ ፋሚሊ ውስጥ ለአራት ሰው ከእናንተ ፋሚሊ እግዚአብሔር የነጻነትን እጅ ሲልካያለሁ። አሜን። ይሄ ቤተሰቡን አንድ አይነት አድርጎ የያዘ መንፈስ፣ አንቺም ሌላምት ወንድም እንደዚህ አይነት ፌላሪቲ አለ። እውነት ነው? እንደዚህ አይነት በቃ የት አንቺ አሁን ፌላሪቲ ያለብሽ ብዙ ለመያዝ ስቲ ያስለቅቃል። ልክ ነው እናት? እግዚአብሔር ዛሬ ይሄንን መርገም ሰብር ያለ። አሜን አሜን። ላለ ይሆንለት። እስቲ ተሰበረ በሏል። ተሰበረ። መሄድ ሲያቅትሻለሁ እውነት ነው። አሁን አንቺ የተጎዳሽበትን ነገር አይተሽ እዛ ነገር ውስጥ ለመግባት በጣም ኃይለኛ ፍርሃት ውስጥ ነው ያለሽ። ልክ ነው? በጣም አንድ ሰው ጎርቶሻል። ልክ ነው? አንድ ሰው ጎርቶሻል። ላይፍሽን ነው ያበላሸው። ይሄ ደግሞ የመናፍስት አሰራር ነው። እግዚአብሔር ዛሬ ምስክሬ ነው፣ ለእሷ ሰብሮ አሻገራት። አሜን። እስቲ ተሰበረ በሏል። ተሰበረ። የምትጠብቂያት ጊዜ እች ነች። እችን መልእክት አንድ ሁለት ሶስት አራት ጊዜ ጠላት ያበላሸው ነገር አለ። ልክ ነው? እንደዚሁ ተመሳሳይ ደግሞ ዘራችሁ ውስጥ እንደዚሁ ያበላሻል። እየተከተለ ያ እባብ ዛሬ ሞቷል። አሜን። እግዚአብሔር እንደዚህ አለኝ፣ በቅርብ ጊዜ ነገርሽን ወደ አደባባይ በይፋ አወጣለሁ። አሜን። በጣም ያንቺን ነገር የሚጠሉ እያሉ የሚናቁ የሚንቁ እያሉ እግዚአብሔር በአደባባይ አሜን ላለ ይሁንለት። ነገራችሁ በአደባባይ ይሰራል። ጠላት ያዘውን በአደባባይ ይለቀዋል። አሜን። የሚገርም ነው። አግብተሻል? ሶስት ልጆች አሉኝ። ባልሽስ? ባለቤቴ አለ። የት ነው? ክፍለ ሀገር ነው የሚሰራው። ክፍለ ሀገር። አንቺ ቤት ከባድ ብርሃን ገብቷል። እውነት ነው? ከባድ ብርሃን። እውነት ነው? ዝም በይና ይኝ። ትነግጂ ነበር? አዎ፣ ነጋዴ ነበርኩ። እጅሽን ዘርጊ እስቲ። አንድ ቦታ ጀመርሽ፣ እውነት ነው? ተበላሽ፣ እውነት ነው? እንደገና ጀመርሽ፣ እውነት ነው? ተበላሽ፣ እውነት ነው? እንደገና ጀመርሽ፣ እውነት ነው? ተበላሽ፣ እውነት ነው? እንደገና ጀመርሽ፣ እውነት ነው? ተበላሽ፣ እውነት ነው? አሁን አምስተኛ ተፈጸመ። አሜን። ልክ ነው ያልኩት? እውነት ነው። ሁለተኛ ብርሃን አንቺ ቤት ገብቷል። አሜን አሜን። እስከዛሬ የጸለይሽበት ጸሎት መልስ መጣ። አሜን። አጨብጭባችሁ ለእግዚአብሔር ክብር አስ እግዚአብሔር ባለቤትሽን እንዲህ ይዞታል። እውነት ነው? እንደዚህ እውነት ነው? ዛሬ 2016 ሳልቅ ምስጋና ታወጫለሽ። አሜን። ይዘሹ እዚህ ትመጫለሽ። አሜን። ተፈጸመ። አሜን። ገብቶሻል ያልኩሽ? በጣም ተግባብተናል። እኔ ሙሉ ወንጌል። እሱስ? እሱ አማኔል። አማኔል። በቃ እግዚአብሔር ዛሬ መፈታት አድርጓል። አሜን። ገብቶሻል ልምልሽ? እውነት ነው። ባለቤቴ አብቅርብ ጊዜ ነው ተሹሞ ወደ ደቡብ አካባቢ ሄደው ወደዚህ እንዲመጣ በጣም እየጸለይኩኝ ነው። እዚህ ትመጣላችሁ አብራችሁ? አሜን። ግን ከባድ የሆነ ቻሌንጅ ከጥንቆላው ቤት ዓለም ጋር የተገናኘ አደገኛ የሆነ የጠላት አሰራር አለ። በጣም አለ ጨለማ። አሁን አንቺና ባለቤትሽ ሰላም ትሆኑና በጣም ድብልቅልቅ ያለ የጠላት ስራ አያለው። እውነት ነው። እግዚአብሔር ቋንቋቸውን የሚደበላልቀው ንባብ ገሎታል። አሜን። አንቺ አሁን ይህንን ነው የምትፈልጊው። ሰላም ይሆንና ትንሽ ቆይቶ ድፍርስርስ፣ ትንሽ ቆይቶ እንደዛ ትንሽ እንደዚህ እየተገለባበጠ የሆነ ነገር እያበላሽ ያለ ተመቷል። አሜን። ሞቷል አለች። አጨብጭቡ ለእግዚአብሔር ክብር። ልክ ነው የተባለው? ልክ ነው። ይኸውልሽ እስከ ዛሬ ድረስ ባለቤትሽ ትልቅ ደረጃ ይደርስ ነበር። እውነት ነው። የታሰረበት እቤት ውስጥ ነው ያለው። እውነት ነው። ይሄ ጨለማ ዛሬ ከቤት ወጥቷል። አሜን። አጨብጭባችሁ ለእግዚአብሔር ክብር። ተፈጸመ። አሜን። እጃችሁን ከፍ አድርጉና ልቀጥል። እባቡ ሞቷል በሉ እስቲ። እሺ